የምትመለከቱት ሰይፉ በኢቢኤስ ነው በያላችሁ በጥሩ ጊዜ ነው የምንመኘው ከአሜሪካ ነው የመጣው ለምን መጣ እንዴት መጣ የሚለውን ካሁን በፊትም የሰይፉ በኢቢኤስ እንግዳ ነበር እንዲያወራይን ጋብዛ አድርጌዋለሁ ለተወዳጁ ድምፃዊ ለሻምበል በላይነህ አቀባበል እንዴት ነው ወዳጄም ይለየው በችግር ጊዜ ነው በችግር ጊዜ ነው በሞላበትማ ሁሉ አጫፋሪ ነው ሁሉ አጫፋሪ ነው ግርግሩ ጠፋ ጭራ ለቤትሽ እንኳን የውጭ ሰው የለም ልጆችሽ አክመው አስተመው እንደማዳን ፋንታ ቆራርጠው ሊበሉሽ ገጠሙሽ ትማታ የጋሽ ተስፋዬ ስራ ነው አዎ ሰርተዋል እንዴ በካሴት አልሰራሁት የተቀመጠሽ ነሽ አስቀምጫት ለዚሽ ቀን ናው ለዚሽ ቀን የመጣሁ ለምንድን ነው አይባልም በቃ ያለውን ወቅታዊ ሁኔታ በመገንዘብ በቃ አለሁ ለማለት ይመስለኛል ትክክል ነው ትክክል ነው በሳምንት ነው የገባው በዚህ አሁን ከመጣው መስቀኔ ነው ያው እኔ እንግዲህ 30 አመት ሙሉ ፖለቲካ ላይ የነበርኩ ሰው ነኝ ምክንያቱም እነዚህ ሰዎች በትክክል እንደሚያጠፉን ለዚህ እንደሚያደርሱን አውቄው በቃ እኔ ሙያዬን ትቼ ፖለቲካ ዘፈን ስሰራ ነው የኖርኩት እና ስቃውማቸው ነው የኖርኩት አሁን ለመጣው ነገር ደግሞ እኔ አዲስ አይደለም ለኔ ምክንያቱም የምጠብቀው ነገር ነው ዘበቻላን ታዲስ አይደለም አይደለም ካሁን በፊት የዘምታል እኔ እንግዲህ ድሮ በቲያትር ቤቴ በራስ ቲያትር በየክፍለ ሀገሩ እንሄድ ነበር ወያኔዎች ደግሞ ኢትዮጵያን ህዝብ ሲጨፈጭፉ ሲጨቅም በቃ ብዙ ችግር ሲፈጥሩበት ከአሜሪካን ተነሽ ኤርትራ በራ ድረስ አርበኞችን ለማየት ሂጄ ከነሱ ጋር ድረስ ሂጄ ዘምቻለሁ በራ ለስቴድ በእንደዚህ አይነት አጋጣሚ ምን አይነት ስራዎችን ነው የምታቀርበው የሀገር ዘፈኖች የሀገር ዘፈኖች ነው የሚያነቃቁ አዎ በላይ ካሳብ የን ሙታልከሰከሰም ሁሉም የኢትዮጵያ ልጅ ለወያኔ ያስ አፍርጠው እንዴ ማርሰር ታስተበላ ህብረት አላህ ትንብ ሚል ዜማም አለ አዎ እስኪ አስተውሰን ማርሰር ታስተበላ ህብረት ያላህ ትንብ ቆሻሻ መላላሽ ሁና ቀረይ ዝምብ ስለዚህ ማር እንሁን ነው ንብ እንሁን ንብ እንሁን እንደ ንቦች እንተባበር ነው አሁን ስትመጣ እንደ ምክንያት የምታቀርበው ለምሳሌ ለመምጣት ትልቅ ምክንያት የሚሆነው የእንትናን ጥሪ ሰምቼ ነው የምትለው ነገር አለ? እኔ በእውነት ለመናገር 30 አመት ሙሉ እንደዚሁ እንዳልኩ ስታገል የኖርኩ ሰው ነኝ። አንድ ለኔ አርቲስት አገሩ እንዲስተውንበት ቀድሞ መገኘት ያለበት አርቲስቱ ነው። በትክክል እኔ ቁጭ ብዬ ስከታተል ወንድማችን ተወዳጁ ታማኝ ያስተላልፈው መልእክት ለኛ ነው ከገባን ስለዚህ አገራችን አለ ሲደላት ለኔት አገራችን ደግሞ ስትወረር ምን ጠፋ አርቲስቶች ኮነን ተከከለ አይደለም ስለዚህ ሁላችንም ነው ብሏል እነት ነው ቆንጆ እንት ነው አሁን እዚህ ውጡ እየተባለ ነው ውጡ ሲባል አንተ ግን መጣህ አዎ ስትመጣ ምን ታዘብክ ሰው ከአሜሪካ ወደ ኢትዮጵያ መምጣት አለው ማለት መንፈስን አይታል? አዎ ሚገርም አሜሪካን ሀገር ብዙ ህዝብ ሀገሩን ይወዳል። በምንም ታመር አሁንኛ ምሳሌ 9 ወር ሙሉ የምሰራው ስራ የነበረው ስለ ሀገሬ ነው። የሄድኩኝ በየሀገሩ በየቦታው በክል በነጻ ዘፍናለሁ። በየስቴቱ እየዞርኩ በነጻ ዘፍናለሁ። ባለቤቴ ደግሞ ጥሩ ሚስት አለችኝ እሷ ደግሞ ለኑሮ ትሰራለች። ሙሉ ለሙሉ በቃ የቤተሰብህን ነገር ትተህ ለሀገሬንም ሰራው ይሄ በጣም ይገርማል ምን መሰለው እንደማ አለ በእኛ ዋላ አስተስበው ባንቾዬ በባቴ እንደዚህ ባምባሰል በትዝታ ያደግን ሰዎች እኛ ሙዚቃ ስንጫወት ደማችን ላይ ነው ያለው ኢትዮጵያዊነት ገብቶ አሁን ቁጭ ክብርታ መስገን ጌታችን ለዚህ ያደረስከን ሚለው ገብቶ የነጻነት ቆቀንዲል
የጠቆር ስቦችን አክሊል ምን ነው ኢትዮጵያ መጥሽ በዛ ድንግል አማልጃት ካለም ቤዛ ዋ ደስ ይላል ደስ ይላል ዝም ይሁን ያለውን ነገር ስታዩ ለምሳሌ ኃይለ ገብረስላሴን ጨምሮ ፈይሳ ሌሊሳ አትሌቱ አርቲስቱ ሁሉም እየዘመተ ነው ግንባር ድረስ እንዳለን ይያሉ ነው የሻምበል በላይነህ በነጋሽ ላይ ሻምበል ስምህ ነው አይደለ ስሜ ነው ማርክ ስሜ ነው ግንያንሰኛል ምን አለ ጀነራል ብታረጉ 40 ዓመት ኮለፈው ለሀገሬ አሁን አንተ ሻምበል ብትሆን እንዴት ነው የምትጠራው ሻምበል ሻምበል ብትሆን አይ እኔ መብቱ ካለኝ ሻምበል ሳይሆን መፈልገው በቃ ሌላ ስም ነው ከዛ ከፍ ይበል እንዴው እንዴ ምን አለ እንዴ 40 ዓመት ከለፈው ጀነራል ብታይ የሻምበል በላይነህ ሚና ምንድነው ሻምበል በላይነህ እንግዲህ እዛ በረሃ ላይ ገብቶ በቃ መስፈን ነው ጀግኖችን መቀስቀስ ነጥለ በለው ማለት ነው እስኪ እዚህ ጋር ለምሳሌ የትኛው እርሶ የትኛው ግንባር ነው ትምል ጥያቄ አለ እሺ የጦር ግንባር በቅርብ ደጀን ግንባር የሀብት ማሰባሰብ ግንባር የስንቅ ዝግጅትና ቅርቦት ግንባር የመረጃና ኮሙኒኬሽን ግንባር እንኳን የኛ ነው እስካሁን ያንተ ግንባር አለ እንዴ ነው ለከለከለ የኔ ግንባርም እንደሆነ ታውቃለህ ኢትዮጵያ ብቻ ናት ኢትዮጵያ ነች አዎ ኢትዮጵያ ነች ስለ ነገ ኢትዮጵያ አስተስ ምን ይሰማ ስለ ነገ ኢትዮጵያ በቃ እኔ አገሬ ከዚህ ሁላ ችግር ወጣ ሁላችንም ተባብረን አርቲስቱ በዘፋኙ በሙያው ሙዚቀኛው ደራሲው መሪው ጀግናው አንድ ላይ ሆነን አገራችን ንጻው ተተናት በቅርብ ይታየኛል በቃ ያንም ይታየኝ ለመላው አዝናቂዎች በመላው ዓለም ለሚያዩ ሻምበል በላይነህ ምን መልእክታለሁ ውጭ ሀገር ነው የኖርኩት በየሀገሩ ዓለም ላይ ስዞር ነው የኖርኩት እኔም አስተላልፈው ሁላችንም አንድ ሆነን ለሀገራችን እንቁምላት አሁን ኢትዮጵያ ልጅ የሚያስፈልጋት ነው መጨቃጨቁ ንትርኩ ክፍፍሉ ምናምኑ አይጠቅመው ስለዚህ እባካችሁ አንድ እንሆን ኢትዮጵያ ያለ ነው አውሮፓ ያለ ነው አሜሪካን ያለ ነው በሙሉ አንድ ላይ አንድ እንሆን ነው ማስተላልፈው ከመለያየታችን በፊት አንድ ሁለት ጥያቄዎች ላቀርብልህ እስኪ እዛ ጋር የሚሊተሪ ልብስ ለብሰህ ነው ኤርትራ ነው ኦ ያኔልክ ጊዜ ስትቀሰቅስ አዎ ስቀሰቅስ እዛ የተነሳሁት ነው አንድ ደግሞ ሽልማት ይዛ አንድ ፎቶም አያለው ምንድን ነው ዋሽንግተን የክብር ቀን አዘጋጅተውልኝ ነበረ ለሀገር በሰራሁት ጥሩ ኢትዮጵያኖች አሉ እና እዛ ሽልማት ሰጥተውኝ ነው እና እስከ ዛሬ ለሰራሁ በሙሉ አገልግሎት ብለው ሸልመውኝ ነው አሁን አይተን ደስ የሚለው ያንተን ዘፈን ሁሉም ነው የሚወደው በተለይ ከጥንት ጀምሮ በካሴት ደረጃ የሚወጡት ስራዎች አካባቢ ሳይወስናቸው ቋንቋ ሳይወስነው ነው ሁሉም ሰው የሚያደምጠው የአንድነት ስሜት አሁን የመጣ ይመስላል ያ መሆን አለበት አይ እኛ ድሮ አመሳሌ ያሊ ቢራ ዘፈለበ ድርድ ዋንዱ ጋብሻለ ጋሪ ጃላላ ካና ተካተናገሪ አማ ሌሌሌሌሌ ሚለው ሁመራ ሰማው ነበር ህፃኑኝ ሁመራ የኪሮስ አለማየሁን ትግረኛ ዘፈን አንጓይ ፍሰስ አዎ እሱን ደግሞ አንጓይ ፍሰስ እንትን ጋምቤላ ላይ ሰማው ነበር የኛ እኔ ዘፈን ሲወጣ ታስተውስ እንደሆነ አንተ ልጅ እንደሆነ አንቺ ባለድሪ ከራይል ጋር እንደማን ባለድሪ ይሄ በቃ ዓለምን የበጠበጠው ነው አብረሽኝ አሞራ በሰማይ ሲያይሽዋል ስቴዲየም ተው በቃ ጊዮርጊስ ጎርካ ገባ አሞራውን ይዘፈነው እና ያ ዘመናችን አይጥሩ ያን ዘመን እንዲመጣ ነው የምንፈልገው ይሄ መከፋፈል ይሄ ዘረኝነት እንደው እግዚአብሔር እንደው በሰማ ነው እንዴት ትንሽ አረገን መሰው ትልቅ የነበር ነው ትንሽ አረገን ሰው በሰውነቱ የሚዋደድ አዎ በቃ መቼም ማንንም መርጦት ምንም አልሆነም ስለዚህ ሰው በማንነቱ ማፈር መኩራትም የለበት ሚልክ መኩራት ካለበት ሰው ስለሆነ ሰው ስለሆነ ያ ነው ያ ዘመን ይመጣል እግዚአብሔርም ያደርጋል ሻምበል በላይነህ እንግዲህ አለው ብሎ ከአሜሪካ መጥቷል አቀባበል እንዴት ነው ወርስተልኝ አሸኛኘተስ
ሲኒማን ፒር ፍለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፍለፊት ክሎዝ ሲቲ የወንዶች አልባሳት ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ ቢዩቲ ባይ ጆሲ የሜካፕ እና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያሱባል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ ኛጋ መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ ክራፍት ኖሌጅ እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል ህይወቱን ለመቀየር ይወስ አሁን ምንቱና ይመስል ከምንሰጣቸው ኮርሶች በጥቂቱ ሶፍትዌር ቴስቲንግ ሚውል ሶፍት AWS DevOps Azure DevOps Java Microservices በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ አይቲ ባለሙያ ያደርጎታል በየትኛውም ቦታና የሥራ መስክ ላይ ሆነው እቤቱም ሆነው መማር ይችላሉ ሙያተኞችን የቅርብ ክትትል በማድረግ ፕሮፌሽናል ሲሆኑ አብረናቸው ተጋር 100% ወደ ስራ ማሰማራት የ100 ሺህ ዶላር ተከፋይ ክራፍት ኖሌጅ